ደግሞ አጠገባችን እንግዳ አሉን። እንግዳችን አቶ ጌታቸው ጎንፋ ይሰኛሉ። የኔፕላስ ኮሙኒኬሽን መምሪያ ኃላፊ ናቸው። እንኳን ደህና መጡ። እንኳን ደህና ቆያችሁ። እንግዲህ ያው እርስዎ ከመምጣቱ በፊት እኛ ቀደም ብለን በሀገራችን የኤችአይቪ ኤድስ ሁኔታ ምን ላይ ነው የሚገኘው፣ እንደ ሀገርስ በዚህ ጉዳይ ላይ እየተሰሩ ያሉ ስራዎች ስጋቱስ ምንድን ነው የሚለውን እያወራን ነበረ። ከባለሙያ እንግዲህ በዘርፉ ቀረብ ያሉት እርስዎ ነዎት እና በእርግጥ ኤችአይቪ ኤድስ አሁን ላይ በምን ደረጃ ላይ ያለው በሀገራችን? ያ እንግዲህ ኤችአይቪ ኤድስ በእኛ ሀገር በአሁኑ ሰዓት በእርግጥ ሰፋ ያለ ጥናቶች ባይካሄዱም ያሉ ሁኔታዎች ኤችአይቪ እየተስፋፋ እንደሆነ የሚያሳዩ ናቸው። ምክንያቱም የግንዛቤ ማዳበሩ ስራ፣ የመከላከሉ ስራ፣ ብዙ ነገሮች እየተካሄዱ አይደለም። የሀገሪቷ ትኩረት በሌሎች ጉዳዮች ላይ በመሆኑ በዚህ ምክንያት የህዝብ ፍልሰት፣ ስደቱ፣ ጦርነቱ ብዙ ነገሮች ውስጥ ነው የነበርነውና አሁን ያለንበት ሁኔታ ጥሩ አይደለም የሚል ግምገማ ነው ያለን። ምናልባት ግን እንደው እንደ ሀገር ነው ስጋቱ ያለው። ነገር ግን በከተሞች ያለው ደግሞ ስርጭት ከፍተኛ እንደሆነ እየተነገረ ነው የሚገኘውና በከተሞች ላይ ያለው ስጋት እንዴት ነው የሚገለጸው? በሰው አዎ፣ እንግዲህ ከተሞች ላይ አሁን አንደኛ አሁንም ቅድም እንዳልኩት ስራ አጥነቱ እጅግ በጣም ሰፍቶ ነው ያለው። በዚህ የኑሮ ውድነቱ፣ ድህነቱ ለዚህ ለኤችአይቪ የሚያጋልጡ ሁኔታዎች እጅጉን ተስፋፍቶ ነው የሚገኙት። በአንጻሩ ግን በዚህ ላይ እየሰራ ነው ያለ ነው ስራ በጣም ደካማ ስለሆነ አሁንም ጉዳዮች በከተሞችም የበለጠ የህዝብ ደግሞ ሪሌቲቭሊ ወደ ከተማ እየተሰደደ ነው ያለው። ወጣቱ ወደ ከተማ እየገባ ነው ያለው። ከተሞች ደግሞ በጣም እየተጨናነቁ ነው ያሉት። ጥንቃቄዎች ብዙም እየተደረጉ ስላልሆነ አሁንም ስጋታችን ኤችአይቪ እንግዲህ ጥናቶች መሰራት አለባቸው። አሁን ያለንበትን ሁኔታ ኤግዛክትሊ ምንድን ነው የሚለውን ለመናገር ግን አሳሳቢ ጉዳዮች እንዳሉ ነው የሚያሳዩት ጉዳዮች። እንደው ግን በዘጠናዎቹ ያው እርሶም ያስታውሳሉ ያስባለው የነበረው ትሬንድ የኤችአይቪን ሰው ቫይረሱ ያለበትን ሰው ኢቭን የማግለል እንደዚህ አይነት ትሬንዶች ነበሩ። ይዛኔ ከማግለል እንዲወጣ ነበር በወቅቱ የነበረው እንቅስቃሴ። አሁን ግን በከፍተኛ ትምህርት ተቋማትም ሊሆን ይችላል አብዛኛው ወጣቶችም ከኤችአይቪን ከመፍራት ይልቅ በሚፈጸም ጾታዊ ግንኙነት እርግዝናን የመፍራት ከኤችአይቪ ይልቅ እርግዝናን የመፍራት ትሬንድ ነው ያለው ይባላል። ምናልባት አሁን ወደ ነበረበት እንኳን ለመመለስ ባይባልም ግን ሰዎች ራሳቸውን እንዲጠብቁ እንዲጠነቀቁ ምን አይነት ሜቶድን ምን አይነት መፍትሄዎችን ምን አይነት የግንዛቤ ማስጨበጫ መንገዶችን መጠቀም ይበልጥ ውጤታማ ነው ብለው ያስባሉ? ያ እንግዲህ ምንድነው ስለ አድሎና ማግለል እንግዲህ የዘንድሮ የዚህ ህዳር 22ቱ ኤችአይቪ ኤድስን ቀን ስናስብ አስበን የምንውልበት ቀን ኢኳላይዜሽን የሚል ነው። ኢኳላይዜሽን ምንድን ነው? ሰው ያሉትን የኤችአይቪ አገልግሎቶች በእኩል ያለ ምንም አድሎ አክሰስ እንዲያደርግ እንዲያገኝ ያሉትን የኤችአይቪ መከላከያ፣ የድጋፍና እንክብካቤ የመሳሰሉትን፣ ኮንዶም የመሳሰሉትን ኤችአይቪን ለመከላከል እና ለመቆጣጠር የሚረዱ አገልግሎቶችን በተቻለ መጠን በእኩልነት እንዲያገኝ ለማድረግ ነው። በቅርቡ የኛ ድርጅት ከፌደራል ኤችአይቪ መከላከያና መቆጣጠሪያ ጽሕፈት ቤት እንዲሁም ከዩኤንኤድስ ጋር በመሆን አገር አቀፍ የሆነ ጥናት ሰርተን ነበር። አድሎና ማግለሉ ተስፋፍቶ ነው ያለው። አሁን ኤችአይቪ በደማቸው ያለባቸው ወገኖች ድሮ ካድሬዎች ነበሩ፣ ወጥተው የሚያስተምሩ በርካቶች ነበሩ። ዛሬ እነዛን ሰዎች አታገኝ። ለምን? አድሎና ማግለሉ በጣም በከፍተኛ ደረጃ ላይ፣ ይሄ ደግሞ አገልግሎቶቹን ይጎዳል። ስለዚህ እኔ እንደዚህ ስራ ላይ እንደተሰማራ ሰው የምናቀርበው ሀሳብ ምንድን ነው? ኤችአይቪ ደግሞ ያለበትም ወገን በሰፊው ስራውን መስራት ይጠበቅበታል።
لذي دمو يتدلال دلميدا منور يتبقى بطال اهون اندبا فيتو عند ريسورسم كان سوال بنا قريلا ولذي HIV ميمت او HIV لما كلاكلنا لما قداتر يمت او حابتم اند دورار اللهم كان سوال بمهونوم سراوچ بالمویاوچ كزي سرا ودليرا سرا شيفت ياراغو نه يالوت اندكنا اتموسفيرو تكرتم يا بالسلطانات بيجيزيو مكاير يا بزو چغروچ allu بنيا اگرم انزي انزي تدمامرو سراو اجيك بتام تقزاقزو نه يال اهم يبفيتو اندنيا يبفيتو ميكربيت يا اتش اي في ميكربيت በፌደራል ደረጃ ነበር በክልሎች ነበር ወርዶ እስከ ታች ድረስ ነበር ይሄ በጣም በክብርት ፕሬዝዳንቱ አይመራ ነበር ይሄ ምክር ቤት አሁን ስራውን እንደገና መጀመር አለበት ይሄን አገር ከአደጋ ለማዳን እንግዲህ በእኛ አገር በዚህ ባሁን ሰዓት ብዙ ሰዎች በዚህ ችግር ውስጥ ነው ያሉት እነዚህ ወገኖችም ደግሞ በየግቦታው በማህበር ተደራጅተው ነው ያሉት ማህበሮቻቸው ግን እንደ ድሮ ድጋፍ የላቸው ግለሰቦች የኤችአይቪ በደማቸው ያለባቸው ግለሰቦች ድጋፋቸው በጣም ቀንሷል እጅግ ቀንሷል ምደረግላቸው እንቅፍካቤ ቀንሷል ይሄ አሁን ተጠናክሮ መቀጠል አለበት እንግዲህ አሁን ፌደራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽፈት ቤት የሚባለው ጤና ሚኒስቴር ስር ገብቷል ጥሩ ነው እንግዲህ መንግስት የተለያየ ወጪዎችን ለመቀነስ ያደረገው ሊሆን ይችላል ግን ስራውን ላይ ተጽኖ እንዳይፈጠር ስራው ትኩረት እንዳያጣ እንዳያደርግ ግን ሁሉም አካላት በትኩረት መስራት አለባቸው የሚል እንደ ማስገንዘቢያ ነው ጥሩ አጠገታቸው ጥሩ ነጥብ ያነሱልናል እንግዲህ አሁን ለተነሱት ነጥቦች ክፍተቶች ሁሉ የዘመቻው መቀዛቀዝ ነው በድሮ በነበረበት ስጋት ነው ተብሎ በነበረበት ጊዜ የነበረው ዘመቻው መጥፋቱ ነውና አሁን ከፊታችን ባሉ ቀናት የሚከበረው ዓለም አቀፍ የጸረ ኤችአይቪ ኤድስ ቀን አለ በዛ ቀን ምንድነው ለማስተማር ሰው ማስገንዘብ የታሰበው ነገር እንግዲህ ምንድነው በእኛ አገርም ያው በፌደራል ደረጃ በጤና ሚኒስቴር የሚመራ ቴክኒካል ኮሚቴ ተቋቁሞ ስራ እየሰራ ነው ያለው የዘንድሮው አቴሙ ቀድም እንዳልኳችሁ ሰው አገልግሎቶችን ፌር በሆነ መንገድ አክሰስ እንዲያደርግ የኤችአይቪ ለኤችአይቪ መከላከልና መቆጣጠር የሚጠቅሙ አገልግሎቶች አሉ። በህዝባችን በመንግስታችን በአገራችን ጥረት የተዘረጉ በአለም ህዝቦች ትብብር የተዘረጉ አገልግሎቶች አሉ። እነሱን አገልግሎቶች ሁሉ እኩል አክሰስ ማድረግ አለበት መድረስ አለበት ያለ ምንም አድለው ለዚህ እንግዲህ የኤችአይቪ ቀን በመናከብርበት ጊዜ አንደኛ ከኤችአይቪ በደማቸው ጎን ኤችአይቪ በደማቸው ያለባቸው ወገኖቻችን ጎን መሆናችን የሚናሳይበት ቀን ነው ሁለተኛ ኤችአይቪ ለመከላከልና ለመቆጣጠር ቃል የምንገባበት ቀን ነው ዲሰምበር 1 ወይም በእኛ ህዳር 22 ይሄ በዓል ተከብሮ ይውላል ተከብሮ ሲባል እንደ ፋሲካ አይነት ሳይሆን ታስቦ በባል ይሻላል አማርኛው ትንሽ ጥሩ አይደለም ምክንያቱም ብዙ ወገኖቻችንን አጠናል ይሄ በሽታ ቀላል በሽታ አይደለም በጣም ክፉ በሽታ ነው ብዙ ህዝቦችን ጎርቷል ሀብታችንን ጎርቷል አቅማችንን ጎርቷል ብዙ ነገር በአለማት ላይ ያደርሷል ከኛም ጭምር ማለት ነው ስለዚህ እንደ ያን ቀን አንደኛ ቀደም እንዳልኩት ኤችአይቪ በደማቸው ያለባቸው ወገኖች ጎን መሆናችን የሚናሳይበት ሁለተኛ ኤችአይቪ ለመከላከልና ለመቆጣጠር ደግሞ እንደ አዲስ ቃል ገብተን በአዲስ ኃይል የምንነሳሳበት ቀን ነው ያለሜርስ ቀን በጣም ጥሩ እንግዲህ አሁን ስጋት ነው ካለን እነዚህ ነገሮች ተግባራዊ ሆነው ቀጣይ ስራዎች ደግሞ ጥሩ በሚባል ደረጃ እንዲሰሩ ማህበረሰቡም በዚህ ላይ በነቃት ሳትፎ እንዲንቀሳቀስ እንደሚያደርጉ እምነታችን ነው አቶ ጌታቸው ጎንፋ ከኔፕላስ ኮሙኒኬሽን መምሪያ ኃላፊ
በጣም ነው የምናመሰግነው ስለሰጣችሁ። በጣም አመሰግናለሁ እኔ።